Exercise 1.10 let f of x 9x minus 2 and g of x እንደዚህ ተሰጥቶናል። ኢቫሉዌት ዘ ፎሎዊንግ ይላል። እዚህ ጋር የተጠየቅነውን እንድንሰራ ነው የተፈለገው። g of 3 minus g of minus 2 አገኙ ይላል። ምንድነው 3 መተካት ነው። እዚህ ጋር g of 3 ማለት x ቦታ 3 ስንተካ ራዲካል 3 times x ቦታ 3 ይሆናል ፕላስ 7 minus g of minus 2 ማለት x ቦታ minus 2 መተካት ነው። 3 times minus 2 plus 7 3 times 3 9 9 plus 7 16 radical 16 minus 3 times minus 2 minus 6 plus 7 negative 1 positive 1 radical 16 4 ይወጣል minus radical 1 ደግሞ 1 ይወጣል 4 minus 1 3 ይሆናል። ስለዚህ የዚህ መልስ 3 ነው። ቢ ላይ ደግሞ ጂ ኦፍ ማይነስ 1 ስኬር እንድናገኝ ነው የተፈለገው። ጂ ኦፍ ማይነስ 1 እናደርግና ስኬር ከውጪ ነው። ጂ ኦፍ ማይነስ 1 መጀመሪያ ኤክስ ቦታ ማይነስ 1 ስንተካ 3 ታይምስ ማይነስ 1 ፕላስ 7 ነው። ይሄንን ጂ ኦፍ ማይነስ 1 ምን አድርጎ ነው ስኬር አድርጎ ነው። 3 ታይምስ ማይነስ 1 ማይነስ 6 ማይነስ 6 ሶሪ ማይነስ 3 3 ታይምስ ማይነስ 1 ማይነስ 3 minus 3 plus 7 4 ይሆናል ራዲካል 4 ከዛ ከውጭ ስኬር አለ። ይሄ ስኬር ራዲካሉን ያጠፋል ማን ይወጣል 4 ይሆናል መልሱ። እዚህ ጋር f of x minus f of 0 እንድናገኝ ነው የተፈለገው። ኦቨር x አለ። እሺ f of x ስንት ነው 9x minus 2 9x minus 2 minus f of 0 ደግሞ x ቦታ 0 ስንተካ 9 times 0 minus 2 9 times 0 minus 2 over x ነው 9x minus 2 minus ይሄ 9 times 0 0 ነው 0 minus 2 minus 2 ይሆናል over x ነው። ስለዚህ ምን ይሆናል 9x minus 2 minus በማይነስ ፕላስ 2 ይሆናል ኦቨር x minus 2 በፕላስ 2 ይጠፋል 9x over x ይሆናል። x በx ይጠፋል 9 መልሱ 9 ይሆናል። f of x እዚህ ጋር 9x minus 2 አለ g of x ደግሞ እንደዚህ ያለ find each of the following አንደኛው f plus g ኔጌቲቭ 2 ማለት ምን ማለት ነው? f plus g of x ማለት ምን ከማለት ጋር ተመሳሳይ ነው? f of x plus g of x ከማለት ጋር ተመሳሳይ ነው። ስለዚህ f plus g of ኔጌቲቭ 2 ማለት f of ኔጌቲቭ 2 plus g of ኔጌቲቭ 2 ማለት ነው። f of ኔጌቲቭ 2 ማለት x ቦታ ኔጌቲቭ 2 መተካት 9 ታይምስ 9x minus 2 የሚልበት 9 ታይምስ ኔጌቲቭ 2 minus 2 ፕላስ g of minus 2 ማለት g x ቦታ ራዲካል 3x plus 7 በሚልበት x ቦታ ኔጌቲቭ መተካት ራዲካል 3x 3 ታይምስ minus 2 ፕላስ 7 9 ታይምስ ኔጌቲቭ 2 negative 18 negative 18 minus 2 negative 20 plus radical 3 times negative 2 negative 6 plus 1 plus 7 positive 1 ይሆናል ማለት ነው። radical 1 negative 20 plus radical 1 1 ይወጣል። የሱ ድምር ስንት ይሆናል negative 19 ይሆናል። ስለዚህ f plus g of negative 2 negative 19 ይሆናል። ሌላው f over g of 7 ነው የተፈለገው። ይሄም f of 7 over g of 7 ከማለት ጋር እኩል ነው። f of 7 7 ስንተካ 9 times 7 minus 2 ነው። g of 7 x ቦታ 7 ስንተካ ራዲካል 3 times 7 plus 7 9 times 7 63 minus 2 over 3 times 7 21
ፕላስ 7 ራዲካል 28 ይሆናል። 63 ማይነስ 2 61 ኦቨር ራዲካል 28 ይሆናል መልሱ። ሌላው ዶሜን ኦፍ ኤፍ ፕላስ ጂ እንድናገኝ የተፈለገው ኤፍ ፕላስ ጂ ስንደምረው ምንድነው የሚሆነው? ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስን እንደምራለን ማለት ነው። ያ ማለት 9x ማይነስ 2 ፕላስ ራዲካል 3x ፕላስ 7 የሁለቱ ድምር የሚሆነው ይሄ ነው። እና የዚህን ዶሜን አግኘው። ይሄ ኤፍ ፕላስ ጂ ኦፍ ኤክስ ነው ወይንም ኤፍ ፕላስ ጂ ነው። የሁለቱ የድምሩ ዶሜን ምንድነው የሚሆነው? ዶሜን ማለት ኤክስ ቦታ መግባት የሚችለው ቁጥር ማለት ነው። ኤክስ ቦታ ማን ሊገባ ይችላል? እዚህ ኤክስ ቦታ ማንም ሊገባ ይችላል። እዚህ ጋር ስንመጣ ራዲካል 3x ፕላስ 7 የሚልበት ራዲካል ውስጥ የሚገባ ቁጥር ሁሌ ግሬተር ዛን 0 ነው መሆን ያለበት። እዚህ ጋር ራዲካል ውስጥ ማን አለ? 3x ፕላስ 7 አለ። እሱ ምን መሆን አለበት? ግሬተር ዛን ኦር ኢኳል ቱ 0 መሆን አለበት፣ ከራዲካል ኔጌቲቭ ስለማይወጣ። ስለዚህ 3x ፕላስ 7 ግሬተር ዛን ኦር ኢኳል ቱ 0 ብለን 7 ወደዛ ሲሄድ 3x ግሬተር ዛን ኢኳል ቱ ኔጌቲቭ 7 ይሆናል። ኦቨር 3 ስናደርግ x ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 7 ኦቨር 3 ይሆናል። የኤፍ ፕላስ ጂ ዶሜን ምንድነው የሚሆነው? ዶሜን ኦፍ ኤፍ ኢንተርሴክሽን ዶሜን ኦፍ ጂ ነው የሚሆነው። የኤፍን ዶሜን ስናይ ሊነር ነው ኦር ሪል ነምበር ነው። የጂን ዶሜን ስናይ ደግሞ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 7 ኦቨር 3 ነው። ኤክስ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 7 ኦቨር 3 ነው። ስለዚህ የሁለቱም ኢንተርሴክሽን የሚሆነው ይሄ ነው። የሁለቱ ኢንተርሴክሽን ሁለቱም ያሉበት ኤክስ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 7 ኦቨር 3 የሚለው ነው። ወይንም ኤክስ ከኔጌቲቭ 7 ኦቨር 3 እስከ ኢንፊኒቲ ድረስ እንደዚህ መጻፍ ይቻላል። ዶሜኑ ይሄንን ይመስላል። ቀጣዩ ዲ ላይ ዶሜን ኦፍ ኤፍ ታይምስ ጂ። ያው ዶሜን ኦፍ ኤፍ ፕላስ ጂ፣ ኤፍ ታይምስ ጂ፣ ኤፍ ማይነስ ጂ ምንድነው የሚሆነው? ኢንተርሴክሽን ነው የሚሆነው። ዶሜን ኦፍ ኤፍ ኦቨር ጂ ኢንተርሴክሽን ሆኖ ግን ምን መሆን የለበትም? ጂ ዲፈረንት ፍሮም 0 መሆን አለበት። ስለዚህ ጂን 0 የሚያደርገው 3x ፕላስ 7ን 0 የሚያደርገው ማን ነው? 3x ፕላስ 7ን 0 ራዲካል 3x ፕላስ 7ን 0 የሚያደርገው 3x ኢኳል ቱ ኔጌቲቭ 7 ኦቨር 3 ስናደርግ ኤክስ ማን ሲሆን ነው? ኔጌቲቭ 7 ኦቨር 3። ስለዚህ ያችን እናወጣለን። ኔጌቲቭ 7 ኦቨር 3 መሆን አይችልም። ስለዚህ ዶሜኑ ምንድነው? የሁለቱ ኢንተርሴክሽን ከኔጌቲቭ 7 ኦቨር 3 እስከ ኢንፊኒቲ የሚል ነው አይደል? መጀመሪያ አሁን ኔጌቲቭ 7 ኦቨር 3ን ስናወጣ ምን ይሆናል? ኔጌቲቭ 7 ኦቨር 3ን ሳያጠቃልል ነው የሚሆነው። እዚህ ጋር ኦፕን ብራኬት ይሆናል። ኦፕን ብራኬት ኔጌቲቭ 7 ኦቨር 3 ቱ ኢንፊኒቲ በሁለቱም በኩል ኦፕን ብራኬት ይሆናል። የሌሎቹ የዲ የሲ መልስ ክሎዝድ ብራኬት ነበር። ያ ማለት ኔጌቲቭ 7 ኦቨር 3ን ያጠቃልላል ነው። ይሄኛው ግን አያጠቃልልም። በሌላ ቋንቋ ምን ማለት ነው? ዶሜኑ ኤክስ ግሬተር ዛን ኔጌቲቭ 7 ኦቨር 3። ሌሎቹ ኤክስ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ 7 ኦቨር 3 ነበር። ኔጌቲቭ 7 ኦቨር 3ም ይጨምራል ነው። ይሄኛው ግን ኔጌቲቭ 7 ኦቨር 3ን ሳይጨምር ነው። ለምን? ዲኖሚኔተሩን 0 ስለሚያደርግ ኔጌቲቭ 7 ኦቨር 3። ፋይንድ ኤፍ ፕላስ ጂ ኦፍ ኤክስ፣ ኤፍ ማይነስ ጂ ኦፍ ኤክስ፣ ኤፍ ታይምስ ኤፍ ኦቨር ነው እንድናገኝ የተፈለገው። እዚህ ጋር ድምራቸውን ኤፍ ፕላስ ጂ ኦፍ ኤክስ ምን ይሆናል? በመጀመሪያ ኤፍ ፕላስ ጂ ኦፍ ኤክስ የኤፍ እና የጂ ድምር ነው ማለት ነው። ኤፍ ኦፍ ኤክስ ሲደመር ጂ ኦፍ ኤክስ ማለት ነው በሌላ ቋንቋ። ይሄ ማለት ኤፍ ኦፍ ኤክስ ፕላስ ጂ ኦፍ ኤክስ። ኤፍ ኦፍ ኤክስ 5x ኦቨር 2x ማይነስ 1 አለ ፕላስ ጂ ኦፍ ኤክስ ኔጌቲቭ 6x ኦቨር 2x ማይነስ 1 አለ። ዲኖሚኔተራቸው ተመሳሳይ ነው። ስለዚህ አንዱን ዲኖሚኔተር እንወስዳለን 2x ማይነስ 1 ከዛ 5x እዚህ ጋር ማይነስ 6x 5x ማይነስ 6x ማይነስ x
ማይነስ ኤክስ ኦቨር 2x ማይነስ 1 ይሆናል። አዲሽናቸው ወይንም ደምራቸው። ኤፍ ማይነስ ጂ ኦፍ ኤክስስ ምን ይሆናል? ዲፍረንሳቸው ኤፍ ማይነስ ጂ ኦፍ ኤክስ ማለት ኤፍ ኦፍ ኤክስ ማይነስ ጂ ኦፍ ኤክስ ነው። ኤፍ ኦፍ ኤክስ እዚህ ጋር 5x ኦቨር 2x ማይነስ 1 ነው። ማይነስ ጂ ኦፍ ኤክስ ደግሞ ኔጌቲቭ 6x ኦቨር 2x ማይነስ 1 ነው። አሁንም ዲኖሚኔተራቸው ተመሳሳይ ነው። 2x ማይነስ 1 አንዱን እንወስዳለን። 5x አለ 5x ማይነስ ማይነስ ፕላስ ይሆናል። ፕላስ 6x 5x ፕላስ 6x 11x ኦቨር 2x ማይነስ 1 ይሆናል። ዲፍረንሳቸው እንደዚህ ይሆናል ሲቀናነሱ። ሌላ ኤፍ ታይምስ ጂ ኦፍ ኤክስን እንድናገኝ ነው የተፈለገው። መልቲፕሊኬሽን ኤፍ ጂ ኦፍ ኤክስ ስናበዛቸው ኤፍ ኦፍ ኤክስ ሲባዛ ጂ ኦፍ ኤክስ ነው የሚሆነው። ኤፍ ኦፍ ኤክስ 5x ኦቨር 2x ማይነስ 1 ነው ታይምስ ጂ ኦፍ ኤክስ ኔጌቲቭ 6x ኦቨር 2x ማይነስ 1 ነው ሲባዛ ኑሜሬተር ከኑሜራተር ጋር ዲኖሚናተር ከዲኖሚናተር ጋር ነው የሚባዛው። 5x ታይምስ ኔጌቲቭ 6x 5 ጊዜ ኔጌቲቭ 6 ኔጌቲቭ 30 ይሆናል። x ታይምስ x x ስኩዌር ይሆናል ኦቨር 2x ማይነስ 1 ታይምስ 2x ማይነስ 1 2x ታይምስ 2x 4x ስኩዌር 2x ታይምስ ማይነስ 1 ማይነስ 2x ማይነስ 1 ታይምስ 2x ማይነስ 2x ማይነስ 1 ታይምስ ማይነስ 1 ፕላስ 1 ስለዚህ ኔጌቲቭ 30x ስኩዌር ኦቨር 4x ስኩዌር ማይነስ 2x ማይነስ 2x ማይነስ 4x ፕላስ 1 ይሆናል። ይሄ መልቲፕሊኬሽን ወይ ፕሮዳክቱ እንደዚህ ይሆናል። ሌላው ዲቪዥኑ ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ኤፍ ኦቨር ጂ ኦፍ ኤክስ ማለት ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ማለት ነው። ኤፍ ኦፍ ኤክሱ 5x ኦቨር 2x ማይነስ 1 ኦቨር ጂ ኦፍ ኤክስ ኔጌቲቭ 6x ኦቨር 2x ማይነስ 1 እና ይሄ ማለት ምን ማለት ነው? ኤፍ ኦፍ ኤክስ ኦቨር ጂ ኦፍ ኤክስ ማለት ኤፍ ኦፍ ኤክስ ታይምስ 1 ኦቨር ጂ ኦፍ ኤክስ ማለት ነው። እንደዚህ እንደማለት ነው። ኤፍ ኦፍ ኤክስ እዚህ ጋር 5x ኦቨር 2x ማይነስ 1 ታይምስ እናደርግ 1 ኦቨር ጂ ኦፍ ኤክስ 1 ኦቨር ጂ ኦፍ ኤክስ ማለት ኔጌቲቭ 6x ኦቨር 2x ማይነስ 1 ነው። ይሄ ማለት ደግሞ 2x ማይነስ 1 ወደ ላይ ሲሄድ 2x ማይነስ 1 ኦቨር ኔጌቲቭ 6x ከማለት ጋር እኩል ነው 1 ኦቨር ይሄ ማለት ስለዚህ 2x ማይነስ 1 ኦቨር ኔጌቲቭ 6x ማለት ነው። ሁለቱም ሲባዙ የዚህኛው ዲኖሚኔተር ከዚህኛው ኑሜሬተር ጋር ተመሳሳይ ስለሆነ ይጠፋል። ከላይ ማን ይቀራል? 5x ይቀራል። ከታች ኔጌቲቭ 6x ይቀራል። x በx ይጠፋል። ኔጌቲቭ 5 ኦቨር 6 ይሆናል ማለት ነው። ዲቪዥናቸው እንደዚህ ይሆናል። ቢ ላይ ስንመጣ አሁንም የዚህን ኤፍ ፕላስ ጂ ኦፍ ኤክስ ድምራቸውን ለማግኘት ኤፍ ፕላስ ጂ ኦፍ ኤክስ ኤፍ ኦፍ ኤክስ ራዲካል ኤክስ ፕላስ 1 ነው። ራዲካል ኤክስ ፕላስ 1 ፕላስ ጂ ኦፍ ኤክስ ደግሞ 1 ኦቨር ራዲካል ኤክስ ፕላስ 1 ነው። ለመደመር ኦቨር 1 ብለን ኤልሲኤም የዋን እና የራዲካል ኤክስ ፕላስ 1 ዲኖሚኔተር ራዲካል ኤክስ ፕላስ 1 እንወስዳለን። ራዲካል ኤክስ ፕላስ 1 ለአንድ ራዲካል ኤክስ ፕላስ 1 ጊዜ ከዚህ ጋር ሲባዛ ራዲካል ኤክስ ፕላስ 1 ስኩዌር ይሆናል። ተመሳሳይ ስለሆኑ ሲባዙ ራዲካል ኤክስ ፕላስ 1 ራዲካል ኤክስ ፕላስ 1 አንድ ጊዜ አንድ ይሆናል። ይሄ ስኩዌሩ ራዲካሉን ሲያጠፋ ከላይ ኤክስ ፕላስ 1 ይሆናል። ከዛ እዚህ ፕላስ 1 አለ ኦቨር ከታች ራዲካል ኤክስ ፕላስ 1 ኤክስ ፕላስ 1 ፕላስ 1 ኤክስ ፕላስ 2 ኦቨር ራዲካል ኤክስ ፕላስ 1 ይሆናል መልሱ።
ድምራቸው እንደዚህ ይሆናል። ሌላው ሁለተኛ ዲፍረንሳቸው ሲቀናነሱስ ራዲካል ኤክስ ፕላስ 1 ማይነስ 1 ኦቨር ራዲካል ኤክስ ፕላስ 1 ኤፍ ማይነስ ጂ ኦፍ ኤክስ ማለት ነው። አሁንም ኦቨር 1 ብለን የዲኖሚኔተር ኤልሲኤም ኤክስ ፕላስ 1 እንወስዳለን። ኤክስ ፕላስ 1 ለአንድ ራዲካል ኤክስ ፕላስ 1 ይሆናል። ከዚህ ጋር ሲባዛ ራዲካል ኤክስ ፕላስ 1 ስኬር ይሆናል። ራዲካል ኤክስ ፕላስ 1 ለዚህ አንድ ጊዜ አንድ ኔጌቲቭ 1 ይሆናል። ስኬሩ ራዲካሉን ሲያጠፋ ኤክስ ፕላስ 1 ይወጣል። እዚህ ማይነስ 1 አለ ኦቨር ራዲካል ኤክስ ፕላስ 1 1 በ1 ሲጠፋ ኤክስ ይቀራል። ኤክስ ኦቨር ራዲካል ኤክስ ፕላስ 1 ይሆናል ዲፍረንሳቸው። ሌላው ኤፍ ታይምስ ኤፍ ጂ ኦፍ ኤክስ ሲባዙስ ኤፍ ጂ ኦፍ ኤክስ ብዜታቸው ምን ይሆናል? ማባዛት ነው ቀጥታ። ራዲካል ኤክስ ፕላስ 1 ታይምስ 1 ኦቨር ራዲካል ኤክስ ፕላስ 1 ሁሌን ኑሜሬተር ሲባዙ ከኑሜሬተር ጋር ነው። ራዲካል ኤክስ ፕላስ 1 ሲባዛ 1 ራዲካል ኤክስ ፕላስ 1 ይሆናል። ዲኖሚኔተር ራዲካል ኤክስ ፕላስ 1 አለ፣ እኩላቸው ይጠፋሉ። አንድ ብዜታቸው አንድ ነው የሚሆነው። ሌላ ኮሸንታቸውስ ሲከፋፈሉ ኤፍ ኦቨር ጂ ኦፍ ኤክስ ምን ይሆናል? ራዲካል ኤክስ ፕላስ 1 ኦቨር 1 ኦቨር ራዲካል ኤክስ ፕላስ 1 ይሄ ማለት ራዲካል ኤክስ ፕላስ 1 ወደ ላይ ይወጣል ማለት ነው። ከላይ ራዲካል ኤክስ ፕላስ 1 አለ፣ ከሱ ጋር ይባዛል ማለት ራዲካል ኤክስ ፕላስ 1 ሲባዛ ምን ይሆናል? ራዲካል ኤክስ ፕላስ 1 ስኬር ይሆናል። ተመሳሳይ ስለሆነ ስኬሩ ራዲካሉን ሲያጠፋ ማን ይቀራል? ኤክስ ፕላስ 1 ይቀራል። ሲከፋፈሉ ኤክስ ፕላስ 1 ነው የሚሆኑት እና ይሄ ደግሞ ዲኖሚኔተሩ 0 መሆን የለበትም። ስለዚህ የኤክስ ቫልዩ እዚህ ጋር ዶሜኑ ምን መሆን አለበት? ራዲካል ኤክስ ፕላስ 1 ነው ያለው እና ራዲካል ውስጥ ያለው ቁጥር ግሬተር ዛን 0 ነው መሆን ያለበት። ኤክስ ፕላስ 1 ግሬተር ዛን 0 ነው መሆን ያለበት። በዚህ ጊዜ ኤክስ ግሬተር ዛን ኔጌቲቭ 1 ይሆናል። ምክንያቱም ከኔጌቲቭ 1 ጋር እኩል ከሆነ 0 ይሆናል። 1 ኦቨር 0 አንዲፋይንድ ይሆናል እና ከኔጌቲቭ 1 ያነሰ ቁጥር ከሆነ ደግሞ ራዲካል ኔጌቲቭ ይሆናል፣ አይወጣም። ስለዚህ የኤክስ ቫልዩ ኔጌቲቭ 1 የበለጠ ነው መሆን ያለበት። ሌት ኤፍ ኦፍ ኤክስ እና ጂ ኦፍ ኤክስ ተሰጥቶናል። ፎግ 3 አገኙ ነው የተባለው። ፎግ 3 ማለት ኤፍ ኦፍ ጂ ኦፍ 3 ማለት ነው። መጀመሪያ ጂ ኦፍ 3 እናገኛለን። ኤፍ ኦፍ ጂ ኦፍ 3 ማለት ኤክስ ቦታ 3 ስንተካ 5 ታይምስ 3 ፕላስ 1 ኤፍ ኦፍ 5 ታይምስ 3 15 ፕላስ 1 16 ኤፍ ኦፍ 16 ኤፍ ኦፍ 16 3x ማይነስ 2 ቦታ 16 መተካት ነው። 3 ታይምስ 16 ማይነስ 2 3 ታይምስ 16 48 ማይነስ 2 46 ስለዚህ ፎግ 3 ስንት ነው? 46 ሌላ ኤፍ ኦፍ 0 ፎፍ 0 ኤፍ ኦፍ 0 ማለት ነው። መጀመሪያ ውስጥ ያለውን ኤፍ ኦፍ 0 እናገኛለን። ኤፍ ኦፍ 0 ስንት ነው? 3 ታይምስ 0 0 ይሆናል። ከዛ ማይነስ 2 ይቀራል። ኤፍ ኦፍ 0 ማይነስ 2 ነው። ስለዚህ አሁን ኤፍ ኦፍ ማይነስ 2 ነው የምንሰራው። ኤፍ ኦፍ ማይነስ 2 ማለት ኤክስ ቦታ ማይነስ 2 ስንተካ 3 ታይምስ ማይነስ 2 ማይነስ 2 3 ታይምስ ማይነስ 2 ማይነስ 6 ማይነስ 2 ማይነስ 8 ፎፍ 0 ማይነስ 8 ነው። ጎ ኦፍ ኔጌቲቭ 5 ጂ ኦፍ ኤፍ ኦፍ ኔጌቲቭ 5 ነው። ጂ ኦፍ ኤፍ ኦፍ ኔጌቲቭ 5 እንሰራለን። መጀመሪያ ኤፍ ኦፍ ኔጌቲቭ 5 ማለት ኤክስ ቦታ ኔጌቲቭ 5 ስንተካ 3 ታይምስ ኔጌቲቭ 5 ማይነስ 2 3 ታይምስ ኔጌቲቭ 5 ኔጌቲቭ 15 ማይነስ 2 ኔጌቲቭ 17 ነው። ስለዚህ ኤፍ ኦፍ ማይነስ 5 ኔጌቲቭ 17 ነው። ጂ ኦፍ ኔጌቲቭ 17 መስራት ነው። ጂ ኦፍ ኔጌቲቭ 17
ኤክስ ቦታ ኔጌቲቭ 17 ስንተካ 5 ታይምስ 5x + 1 በሚልበት 5 ታይምስ ኔጌቲቭ 70 + 1 5 ታይምስ 7 35 3 5 ታይምስ 1 5 + 3 8 ኔጌቲቭ 85 ነው + 1 ኔጌቲቭ 84 ይሆናል። ጎፍ ኔጌቲቭ 5 ጎግ ኔጌቲቭ 7 ጂ ኦፍ ኔጌቲቭ 7 ነው። ጂ ኦፍ ኔጌቲቭ 7 እዚህ ጋር ስንተካ 5 ታይምስ ኔጌቲቭ 7 + 1 5 ታይምስ ኔጌቲቭ 7 ኔጌቲቭ 35 + 1 ኔጌቲቭ 34 ሶ ጂ ኦፍ ኔጌቲቭ 7 ኔጌቲቭ 34 ስለዚህ አሁን ጂ ኦፍ ኔጌቲቭ 34 ነው የምናገኘው ማለት ነው። ስለዚህ ጂ ኦፍ ኔጌቲቭ 34 ኤክስ ቦታ ኔጌቲቭ 34 መተካት +1 5 ታይምስ ኔጌቲቭ 34 5 ታይምስ 4 20 ተዋለን 5 ታይምስ 3 15 + 2 70 ኔጌቲቭ 170 +1 ኔጌቲቭ 169 ጎግ ኔጌቲቭ 7 is ኔጌቲቭ 169 ፎግ ኦፍ 2 ይህ ማለት ኤፍ ኦፍ ጂ ኦፍ ኤፍ ኦፍ 2 ፎግ ኦፍ 2 እና ያለውን ኤፍ ኦፍ ጂ ኦፍ ኤፍ 3 ነው። ስለዚህ መጀመሪያ ኤፍ ኦፍ 2 እንሰራለን። ኤፍ ኦፍ ጂ ኦፍ ኤፍ ኦፍ 2 what is the value of f of 2 2 ስንተካ 3 times 2 minus 2 3 times 2 6 minus 2 4 ነው። ስለዚህ f of 2 4 ነው። አሁን f of g of 4 እናገኛለን። g ቦታ 4 ስንተካ 5 times 4 plus 1 5 times 4 20 plus 1 21 f of g of 4 21 ነው። f of 21 ነው የምንፈልገው። f of 21 ማለት 3x minus 2 ቦታ 21 ስንተካ 3 times 21 minus 2 3 times 21 63 minus 2 61 so fog of 2 is 61 እነዚህ ጥያቄዎች ላይ ፎግ ጎፍ ፎፍ ጎግ ኤክስ ነው አግኙ እያለ ያለው። እሺ ሲ እና ዲ ነው እንሰራለን። ፎግ ኤክስ ሲ ላይ ፎግ ኤክስ ማለት ኤፍ ኦፍ ጂ ኦፍ ኤክስ ምን ይሆናል? ኤፍ ኦፍ ጂ ኦፍ ኤክስ አብሶሉት ቫልዩ ኦፍ 2x + 3 ነው። አብሶሉት ቫልዩ ኦፍ 2x + 3 ይሆናል። አሁን ኤፍ ኦፍ አብሶሉት ቫልዩ ኦፍ 2x + 3 ማለት እዚህ ኤክስ ቦታ ኤፍ ላይ ይሄን ተኩ ማለት ነው። 1 - 5x ነው ኤክስ 5x ቦታ ማንን እንተካለን? አብሶሉት ቫልዩ ኦፍ 2x + 3 እንተካለን። ስለዚህ ይሄ ፎግ ኤክስ ይሆናል 1 - 5 ታይምስ አብሶሉት ቫልዩ ኦፍ 2x + 3 ይሄ ፎግ ኤክስ ነው የሚሆነው። ሌላው ጎፍ ኤክስ ምን ይሆናል? ለዚህ ጎፍ ማለት ጂ ኦፍ ኤፍ ኦፍ ኤክስ ነው። ጂ ኦፍ ኤፍ ኦፍ ኤክስ 1 - 5x ነው ኤፍ ኦፍ ኤክስ። ስለዚህ ጂ ኦፍ 1 - 5x ማለት ኤክስ ቦታ 1 - 5x እንተኩ ነው። አብሶሉት ቫልዩ ኦፍ 2x + 3 ነው ጂ ኤክስ ቦታ 1 - 5x ስንተካ +3 ይሆናል። አብሶሉት ቫልዩ ኦፍ 2 times 1 2 2 times -5 -10 x +3 ይሆናል። 2 + 3 5 አብሶሉት ቫልዩ ኦፍ -10 x አለ +5 ይሆናል። ወይንም አብሶሉት ቫልዩ ኦፍ 5 -10 x ይሆናል። ጎፍ ማለት ነው። ሌላው ፎፍ ኤክስ ነው የተፈለገው። ፎፍ ማለት ኤፍ ኦፍ ኤክስ ኤፍ ኦፍ
ኤፍ ኦፍ ኤክስ 1 ማይነስ 5 ኤክስ 1 ማይነስ 5 ኤክስ ነው። ኤፍ ኦፍ 1 ማይነስ 5 ኤክስ ማለት ኤክስ ቦታ 1 ማይነስ 5 ኤክስን ተኩ ነው። ኤፍ ኦፍ ኤክስ 1 ማይነስ 5 ኤክስ ነው። ኤክስ ቦታ ማንን ተኩ? 1 ማይነስ 5 ኤክስን ተኩ። 1 ማይነስ 5 ታይምስ 1 5 ማይነስ 5 ታይምስ ማይነስ 5 ፕላስ 25 ኤክስ ይሆናል። 1 ማይነስ 5 ኔጌቲቭ 4 ፕላስ 25 ኤክስ ይሄ 25 ኤክስ ማይነስ 4 ይሆናል። 4 ኤክስ 4 ኤክስ እንደዚህ ይሆናል። ሌላው ጎግ ኤክስ ጂኦፍ ኤክስ ጂኦፍ ኤክስ 2x አብሶሉት ቫልዩ ኦፍ 2x ፕላስ 3 ነው። ጂኦፍ አብሶሉት ቫልዩ ኦፍ ይሄን ማለት ኤክስ ቦታ ማንን ተኩ? ይሄን ተኩ ነው። ጂኦፍ ማን አለ? አብሶሉት አለ 2x አለ 2x ቦታ ማንን ተኩ? ይሄንን አብሶሉት ቫልዩ ኦፍ 2x ፕላስ 3 ተኩ ነው። ከዛ ፕላስ 3 አለ አብሶሉት ቫልዩ ውስጥ። ስለዚህ አብሶሉት ቫልዩ ኦፍ 2 ታይምስ አብሶሉት ቫልዩ ኦፍ 2x ፕላስ 3 ይሄ ነው ጎግ ኤክስ። ሲ ላይ ያለውን እንደዚህ ሰራን። ዲ ላይ ያለውን ለመስራት ለዲ ፎግ ኤክስን እንስራ። ፎግ ኤክስ ኤፍ ኦፍ ጂ ኦፍ ኤክስ ነው። ኤፍ ኦፍ ጂ ኦፍ ኤክስ ቱ ዘ ፓወር ኦፍ ኤክስ ነው። ኤፍ ኦፍ ቱ ዘ ፓወር ኦፍ ኤክስ ማለት ኤፍ ኦፍ ኤክስ 3x ነው። ስለዚህ ኤክስ ቦታ ማንን ተኩ? ቱ ዘ ፓወር ኦፍ ኤክስን ተኩ። ስለዚህ 3 ታይምስ ቱ ዘ ፓወር ኦፍ ኤክስ ይሆናል። ይሄ ፎግ ኤክስ ነው። ለዚህኛው ጎፍ ኤክስ ምን ይሆናል? ጂ ኦፍ ኤፍ ኦፍ ኤክስ ጂ ኦፍ ኤፍ ኦፍ ኤክስ 3x ነው። ጂ ኦፍ ኤክስ ቱ ዘ ፓወር ኦፍ ኤክስ ነው። ጂ ኦፍ 3x ምንድነው? ቱ ዘ ፓወር ኦፍ ኤክስ ቦታ 3x መተካት ይሄ ይሆናል። ሌላ ፎፍ ኤክስ ኤፍ ኦፍ ኤክስ ኤፍ ኦፍ ኤክስ 3x ነው። ኤፍ ኦፍ 3x ከሆነ ኤፍ ኦፍ 3x ማለት ኤክስ ቦታ 3x መተካት 3 ታይምስ 3 9x ይሆናል። ፎፍ ኤክስ ሌላ ጎግ ኤክስስ ጂ ኦፍ ኤክስ ጂ ኦፍ ኤክስ ቱ ዘ ፓወር ኦፍ ኤክስ ነው። ጂ ኦፍ ቱ ዘ ፓወር ኦፍ ኤክስ ማለት ጂ ኦፍ ኤክስ ቱ ዘ ፓወር ኦፍ ኤክስ ከሆነ ጂ ኦፍ ቱ ዘ ፓወር ኦፍ ኤክስ ማለት ኤክስ ቦታ ቱ ዘ ፓወር ኦፍ ኤክስ እንተካ። ስለዚህ ቱ ዘ ፓወር ኦፍ ኤክስ ነው የሚመጣው ጎግ ኤክስ። እሺ ቢ ላይ ያለችውን እንጨምር። ቢ ላይ ላለችው ፎግ ኤክስን እንስራ። ኤፍ ኦፍ ጂ ኦፍ ኤክስን ኤፍ ኦፍ ጂ ኦፍ ኤክስ ራዲካል ኤክስ ነው። ኤፍ ኦፍ ራዲካል ኤክስ ምን ይሆናል? ኤፍ ኦፍ ኤክስ ኤክስ ስኬር ነው። ስለዚህ ኤክስ ቦታ ማንን ተካ? ራዲካል ኤክስን። ራዲካል ኤክስ ይሆናል ስኬር ከራዲካል ሲወጣ ምን ይሆናል? ኤክስ ይሆናል። ፎግ ኤክስ ኤክስ ይሆናል። ጎፍ ኤክስስ ጂ ኦፍ ኤፍ ኦፍ ኤክስ ጂ ኦፍ ኤፍ ኦፍ ኤክስ ኤክስ ስኬር ነው። ጂ ኦፍ ኤክስ ራዲካል ኤክስ ነው። ጂ ኦፍ ኤክስ ስኬር ኤክስ ቦታ ራዲካል ኤክስን ስንጠቃ ራዲካል ኤክስ ስኬር ይሆናል። ራዲካል ኤክስ ስኬር ከራዲካል ሲወጣ ምንድን ነው የሚሆነው? አብሶሉት ቫልዩ ኦፍ ኤክስ ነው። ኤክስ ብቻ ሳይሆን አብሶሉት ቫልዩ ኦፍ ኤክስ። ራዲካል 3 ስኬር ሲባል 3 ብቻ አይደለም የሚወጣው ኔጌቲቭ 3ም ሊሆን ይችላል። ምክንያቱም ራዲካል 9 ማለት ምን ከማለት ጋር እኩል ነው? 3 ስኬርም 9ን ሊሰጥ ይችላል። ኔጌቲቭ 3 ስኬርም 9ን ሊሰጥ ይችላል። ስለዚህ ከራዲካል ውስጥ የሆነ ቁጥር ሲወጣ ፕላስ ኦር ማይነስ ሆኖ ነው የሚወጣው። ራዲካል 9 ፕላስ ኦር ማይነስ 3 ሊሆን ይችላል። ስለዚህ ራዲካል ኤክስ ስኬርም አብሶሉት ቫልዩ ኦፍ ኤክስ ነው። ሌላ ፎፍ ኤክስን ኤፍ ኦፍ ኤክስን ኤፍ ኦፍ
ኤፍ ኦፍ ኤክስ ኤክስ ስኩዌር ነው። ኤፍ ኦፍ ኤክስ ስኩዌር ምን ይሆናል? ኤፍ ኦፍ ኤክስ ኤክስ ስኩዌር ነው። ስለዚህ ኤክስ ቦታ ኤክስ ስኩዌር መተካት፣ ስንተካ ስኩዌሩ አለ። ኤክስ ስኩዌር ስኩዌር ኤክስ ዘ ፓወር ኦፍ 4 ይሆናል። ፎ ኦፍ ኤክስ ኤክስ ዘ ፓወር ኦፍ 4 ነው። ጎግ ኤክስ ጂ ኦፍ ኤክስ ጂ ኦፍ ኤክስ ራዲካል ኤክስ ነው። ጂ ኦፍ ራዲካል ኤክስ ምን ይሆናል? ጂ ኦፍ ኤክስ ራዲካል ኤክስ ከሆነ ጂ ኦፍ ራዲካል ኤክስ ኤክስ ቦታ ራዲካል ኤክስ መተካት፣ ራዲካል ኤክስ ይሄ ምን ይሆናል? ፎርዝ ሩት ኦፍ ኤክስ ነው የሚሆነው። ልብ በሉ ራዲካል ኤክስ ማለት ኤክስ ዘ ፓወር ኦፍ 1/2 ማለት ነው። ስለዚህ ራዲካል ኤክስ ሲባል ኤክስ ዘ ፓወር ኦፍ 1/2 ዘ ፓወር ኦፍ 1/2 ማለት ነው። ስለዚህ ምን ይሆናል? ፓወሮቹ ይባዛሉ። ኤክስ ዘ ፓወር ኦፍ 1/4 ይሆናል። ኤክስ ዘ ፓወር ኦፍ 1/4 ማለት ደግሞ ፎርዝ ሩት ኦፍ ኤክስ ከማለት ጋር እኩል ነው። ስለዚህ ፎርዝ ሩት ኦፍ ኤክስ ይሆናል። ኤፍ ኦፍ ኤክስ ጂ ኦፍ ኤክስ ኤች ኦፍ ኤክስ ተሰጥቷል። ኤክስፕረስ ኢች ፋንክሽን ቢለው አስ የኮምፖዚሽን ኦፍ ኤኒ ቱ ኦፍ ዘ አበቭ ፋንክሽንስ። ለምሳሌ ይህን ራዲካል ስሪ ኤክስን ተመልከቱ። የማንና የማን ኮምፖዚሽን ነው? አሁን ራዲካል ስሪ ኤክስ ማለት ራዲካል ኤክስ ነበር። ኤክስ ቦታ ማንን ተክተን ነው? ስሪ ኤክስን ተክተን ነው። ራዲካል ኤክስ ማን ነው? ኤች ኦፍ ኤክስ ነበር። ኤች ኦፍ ኤክስ። ስለዚህ ይሄ ማለት ኤፍ ኦፍ ኤች ኦፍ ኤክስ ነው። ያ ማለት ኤፍ ኦፍ ኤች ኦፍ ኤክስ ስንት ነው? ራዲካል ኤክስ ካርግ ነው። ኤፍ ኦፍ ራዲካል ኤክስ ደግሞ ምን ይሆናል? 3 ታይምስ ራዲካል ኤክስ። ይሄኛው አይሆንም። ኤፍ ኦፍ ኤች ኦፍ ኤክስ ሳይሆን እንገልብጠው ኤች ኦፍ ኤፍ ኦፍ ኤክስ ብናደርግስ? ኤች ኦፍ ኤፍ ኦፍ ኤክስ 3x ይሆናል። ኤች ኦፍ ኤክስ ደግሞ ራዲካል ኤክስ ነው። ስለዚህ ኤች ኦፍ ኤክስ ራዲካል ኤክስ ከሆነ ኤች ኦፍ 3x ራዲካል 3x ይሆናል። ስለዚህ ራዲካል 3x የሆነው የማን ነው? የኤች እና የኤፍ ኮምቢኔሽን ኦፍ ኤክስ ማለት እንችላለን፣ ወይንም ኤች ኦፍ ኤፍ ኦፍ ኤክስ ማለት እንችላለን። እንደዚህ እያየን ነው የምንሰራው። ስንሰራ ይመጣልናል ወይ የሚለውን ነው የምናየው። ኬ ኦፍ ኤክስ 3 ታይምስ አብሶሉት ቫልዩ ኦፍ ኤክስ አለ። እንግዲህ እዚህ ጋር አብሶሉት ቫልዩ ኦፍ ኤክስ እና 3 አለ። እንግዲህ የኤፍ ኦፍ ኤክስ እና የጂ ኦፍ ኤክስ ኮምቢኔሽን ነው የሚሆነው። ስለዚህ ፎግ ኤክስ ነው ወይስ ጎፍ ኤክስ ነው የሚለውን ነው ቼክ የምናደርገው። ፎግ ኤክስ ነው ወይንም ጎፍ ኤክስ መሆኑን ቼክ እናደርጋለን። ፎግ ኤክስን ስንሰራ ምን ይሆናል? ኤፍ ኦፍ ጂ ኦፍ ኤክስ አብሶሉት ቫልዩ ኦፍ ኤክስ ነው። ስለዚህ ኤፍ ኦፍ አብሶሉት ቫልዩ ኦፍ ኤክስ ማለት ኤፍ ኦፍ ኤክስ 3x ከሆነ ኤፍ ኦፍ አብሶሉት ቫልዩ ኦፍ ኤክስ ማለት 3 ታይምስ አብሶሉት ቫልዩ ኦፍ ኤክስ ነው። ይሄው ስለዚህ ማን ነው ይሄ? ኬ ኦፍ ኤክስ ፎግ ኤክስ እንደሆነ መረዳት እንችላለን። ስለዚህ እንደዚህ እያየን እዚህ ጋር ደግሞ አብሶሉት ቫልዩ ኦፍ ራዲካል አብሶሉት ቫልዩ ኦፍ ኤክስ አለ። ራዲካል እዚህ አለ፣ አብሶሉት ቫልዩ ኦፍ ኤክስ አለ። ስለዚህ የሁለቱ ኮምፖዚሽን ነው የሚሆነው። አሁን ጎ ኤክስ ነው ወይስ ሆግ ኤክስ ነው የሚለውን ቼክ እናደርጋለን። ጎ ኤክስን ስንሰራ ጂ ኦፍ ኤች ኦፍ ኤክስን ስንሰራ ጂ ኦፍ ኤች ኦፍ ኤክስ ራዲካል ኤክስ ነው። ጂ ኦፍ ራዲካል ኤክስ ማለት አብሶሉት ቫልዩ ኦፍ ኤክስ ቦታ ራዲካል ኤክስ አብሶሉት ቫልዩ ኦፍ ራዲካል ኤክስ ይሆናል። እዚህ ፋንክሽኑ ግን ራዲካል አብሶሉት ቫልዩ ኦፍ ኤክስ ነው። ስለዚህ ከዚህ ጋር ዘሲየም አይደለም። ሆግ ኤክስን እንስራ። ኤች ኦፍ ጂ ኦፍ ኤክስን እንስራ። ኤች ኦፍ ጂ ኦፍ ኤክስ አብሶሉት ቫልዩ ኦፍ ኤክስ ነው። ኤች ኦፍ አብሶሉት ቫልዩ ኦፍ ኤክስ ኤች ኦፍ ኤክስ ራዲካል ኤክስ ነው። ኤች ኦፍ አብሶሉት ቫልዩ ኦፍ ኤክስ ሲሆን ኤክስ ቦታ ራዲካል ኤክስ ማለት አብሶሉት ቫልዩ ኦፍ ኤክስን መተካት። ስለዚህ ይሄ መጣ። ስለዚህ ይሄ ፋንክሽን የሆግ ኤክስ ነው ማለት ነው። የኤች ኦፍ ጂ ኦፍ ኤክስ ኮምፖዚሽን ነው። express each of the function f as composite of two simpler functions h and g። ይሄ f of x አለ የሁለት ፋንክሽኖች ኮምፖዚት እንደሆነ አሳዩ ነው እና በሁለት ፋንክሽን መጻፍ ነው h እና g።
ለምሳሌ ይሄ ራዲካል 3x + 1 የሚል አለ። መጀመሪያ ራዲካል ውስጥ ያለ ቁጥር አለ። አንዱ ፋንክሽን ራዲካል x ቢሆን ሁለተኛው ፋንክሽን ምን ይሆናል? 3x + 1 x ቦታ የሚተካ ይሆናል ማለት ነው። ከዛ ሁለቱንም ስናገናኘው h of g of x ይሆናል ወይንም log x ይሆናል። h of g of x ስናደርገው ምን ይሆናል? h of g of x 3x + 1 ነው። h of 3x + 1 h of x ራዲካል x ነው። ስለዚህ h of 3x + 1 ማለት ራዲካል ውስጥ 3x + 1 መተካት x ቦታ። ይሄው ራዲካል 3x + 1 የሁለት ፋንክሽኖች h of x ራዲካል x g of x ደግሞ 3x + 1 ወደ ሁለት ፋንክሽኖች የሁለት ፋንክሽኖች ኮምፖዚት እንደሆነ ማሳየት ቻለን። b ላይም 16x² - 3 ከሚለው እንዴት እንከፋፍላለን? ይሄ የሁለት ፋንክሽኖች ኮምፖዚሽን ማድረግ እንችላለን። አንደኛው ፋንክሽን 60x - 3 መሰረታዊውን ብንይዝ x ቦታ ሁለተኛው ፋንክሽን x² ሲገባ ምን ያደርገዋል? 60x² - 3 ያደርገዋል። ተመልከቱ። ለምሳሌ ይሄ h of x ቢሆን ይሄ g of x ቢሆን h of g of x ስሩ ብንባል ምን ይሆናል? h of g of x ስንት ነው? x² ነው። ይሄ ማለት h of x² ማለት h of x 16x - 3 ነው። h of x² ማለት x ቦታ x² ተኩ 16x² - 3 ይሆናል። ስለዚህ h of x 16x - 3 ከሆነ g of x x² ይሆናል። በዚህ አይነት የሁለት ኮምፖዚሽን መሆን ይችላል። እንደገና ይሄም የሁለት ፋንክሽኖች ኮምፖዚሽን ነው ካልን እዚህ ጋር to the power of 3x² + 1 ነው ያለው። to the power of አንደኛውን to the power of x እንበለው። ሁለተኛው ፋንክሽን ደግሞ x ቦታ ማን ሲገባ ነው? ይሄ 3x² + 1 የሚሆነው 3x + 1 ሲገባ ነው። ስለዚህ ሁለተኛው ፋንክሽን ማን እንበለው? x ቦታ የሚገባውን 3x² + 1 እንበለው። ሁለቱም አንድ ላይ ሲሆኑ አንደኛው ይሄኛውን h of x ብንል ይሄኛውን g of x ብንል ምን ይሆናል? h of g of x log x ነው ስንሰራ h of g of x ስንት ነው? 3x + 1 3x² + 1 h of x to the power of x ነው to the power of h of 3x² + 1 ደግሞ x ቦታ 3x² + 1 ይሆናል። ስለዚህ ሁለቱ ፋንክሽኖችን እንደዚህ እያየን ነው ማውጣት የምንችለው። ከዚህም አሁን ሁለቱም ፋንክሽኖች ለማውጣት ብንሞክር አንደኛው 5 times to the power of 2x + 3 ይላል። ስለዚህ አንደኛው ፋንክሽን 5x + 3 5 times አለ። ሁለተኛው x ቦታ የሚገባው ማለት ነው to the power of 2x አንደኛው ፋንክሽን 5x ከሆነ ሁለተኛው to the power of 2x ይሆናል። ይሄን h of x ካልን ይሄን g of x ካልን h of g of x ስንሰራ ኮምፖዝ ስናደርግ ምን ይሆናል? h of g of x ስንት ነው? to the power of 2x h of to the power of 2x h of x 5x + ነው። x ቦታ ማንን ተኩ? to the power of 2x ተኩ ማለት ነው + 3 ይሆናል። 5 times to the power of 2x + 3 ይሄን ሰጠ ማለት ነው። ወይንም በሌላ ደግሞ አይ እንደዚህ አይደለም እቺኛው እንደዚህ ማድረግ ፈልጋለሁ ካልን እዚህ ጋር 5x² + 3 ካልን እዚህ ጋር x² ሆኗል ኦሬዲ። ስለዚህ እዚህ ጋር የሚሆነው to the power of x ነው ማለት ነው። x ቦታ ሲገባ ምን ይሆናል? to the power of 2x ይሆናል። ስለዚህ እነዚህ ሁለቱም ሊሆኑ ይችላሉ፣ እነዚህ ሁለቱም ሊሆኑ ይችላሉ። ፋንክሽኖቹ ሲምፕል። ይሄኛውንም ሲምፕሊፋይ ስናደርግ x to the power of 4 - 6x² + 6 ሚለው ይሄኛውን x² - 6x + 6 አድርገን እዚህ x ቦታ የሚገቡትን ደግሞ x² ማድረግ እንችላለን። x ቦታ x² ሲገባ ምን ይሆናል? x to the power of 4 ያደርገዋል። ይሄኛውን x² ተመልከቱ። ይሄኛውን h ብንል ይሄ g ብንል h of g of x ምን ይሆናል? h of g of x x² ነው።
ኤች ኦፍ ኤክስ ስኬር ማለት ኤች ኦፍ ኤክስ እንደዚህ ከሆነ ኤች ኦፍ ኤክስ ስኬር ማለት ኤክስ ቦታ ኤክስ ስኬር መተካት ኤክስ ቦታ ኤክስ ስኬር ስንተካ ኤክስ ስኬር ስኬር ይሆናል ማይነስ 6 ታይምስ ኤክስ ቦታ ኤክስ ስኬር ስንተካ ኤክስ ስኬር ይሆናል ፕላስ 6 ይሆናል ኤክስ ስኬር ስኬር ኤክስ ፓወር ኦፍ 4 ይሆናል ማይነስ 6 ኤክስ ስኬር ፕላስ 6 አያችሁ ይሄን ሰጠ። ስለዚህ አንደኛው ይሄ እንደዚህ ሊሆን ይችላል፣ ሁለተኛው እንደዚህ ሊሆን ይችላል። ሌት ኤፍ ኦፍ ኤክስ እንደዚህ ያለ ጂ ኦፍ ኤክስ እንደዚህ ያለ ፋይንድ ዘ ቫልዩ ኦፍ ኬ ፎር ዊች ፎግ ኤክስ ኢኳል ቱ ጂ ኦፍ ኤክስ ፎግ ኤክስ ኤፍ ኦፍ ጂ ኦፍ ኤክስ ከጂ ኦፍ ኤክስ ከጂ ኦፍ ኤፍ ኦፍ ኤክስ ጋር እኩል ሲሆን የኬ ዋጋ ስንት ይሆናል? እኩል የሚያደርጋቸውን የኬ ዋጋ ነው። ፎግ ኤክስ ማለት ኤፍ ኦፍ ጂ ኦፍ ኤክስ 3x ፕላስ ኬ ነው ኢኳል ቱ ጂ ኦፍ ኤፍ ኦፍ ኤክስ 4x ፕላስ 1 ነው ኤፍ ኦፍ ኤክስ ጂ ኦፍ 3x ፕላስ ኬ ማለት ኤፍ ኦፍ 3x ፕላስ ኬ ማለት ኤፍ ቦታ ኤክስ ቦታ 3x ፕላስ ኬ ተካ 4 ታይምስ ኤክስ ፕላስ 1 ነው 4 ታይምስ ኤክስ ቦታ 3x ፕላስ ኬ ተካ ፕላስ 1 ይሆናል ኢኳል ቱ ጂ ኦፍ 4x ፕላስ 1 ማለት ጂ ኦፍ ኤክስ 3x ፕላስ ኬ ነው 3 ታይምስ ኤክስ ቦታ 4x ፕላስ 1 እንተካና ፕላስ ኬ ያለች እንዲህ ይሆናል 4 ጊዜ 3 12x ፕላስ 4 ጊዜ ኬ 4k ፕላስ 1 ኢኳል ቱ 3 ታይምስ 4x 12x ፕላስ 3 ታይምስ 1 ፕላስ 3 ፕላስ ኬ በዚህም 12x በዚህም 12x ይጠፋሉ። እዚህ ማን አለ 4k ፕላስ 1 አለ ኢኳል ቱ 3 ፕላስ ኬ አለ። ላይክ ተርምን ሰብስብ ኬ ወደዚህ ይምጣ 1 ወደዛ ሄድ ኬ ወደዚህ ሲመጣ ኔጌቲቭ ሆኖ ነው የሚመጣው 1ም ወደዛ ሲሄድ ኔጌቲቭ ሆኖ ነው የሚሄደው 4k ማይነስ ኬ 3k 3 minus 1 2 ኬን ለማስቀረት ኦቨር 3 ኬ ኢኳል ቱ 2 ኦቨር 3 ኤፍ ኦፍ ኤክስ ኤክስ ፕላስ ቢ ነው ጂ ነው የተጠየቅነው ጂ ኦፍ ኤክስን ጎ ኦፍ ኤክሱ ከኤክስ ጋር እዚህ ጋር ኤፍ ኦፍ ኤክስ አለን ኤክስ ፕላስ ቢ እና ጎ ኦፍ ኤክስን የተሰጠን ኮምፖዚሽኑ ነው የተሰጠን ኤክስ ቢሆን አሁን ጂ ኦፍ ኤክሱ ምን ይሆናል? አሁን ያ ጂ ኦፍ ኤክሱን ስንሰራ ጂ ኦፍ ኤክሱን ሊነር እዚህ ጋር አሁን ጎፉ ሊነር ስለሆነ ሊነር እንችላለን ጎፉ ኳድራቲክ ከሆነ ኳድራቲክ ብለን ልንወስድ እንችላለን። ጂ ኦፍ ኤክስ አሁን ሊነር ነው ብለን ከወሰድን ኤክስ ፕላስ ቢ ኦልሬዲ ስለተያዘ ሲ ኤክስ ፕላስ ዲ ነው ብለን አስዩም አድርገን መስራት ወይንም ጂ ኦፍ ኤክስ ኳድራቲክ ሊሆን ይችላል ብለን ካስብን በምን ማድረግ ሲ ኤክስ ስኩዌር ፕላስ ዲ ኤክስ ፕላስ ኢ በኳድራቲክ ፎርሙላ መጻፍ ባለ ዲግሪ 3 ይሆናል ካልንም እንደዛው። ስለዚህ ጂ ኦፍ ኤክስ ሲ ኤክስ ፕላስ ዲ ይሆናል ካለን ጎፍ ኤክስ ከኤክስ ጋር እኩል ይሆናል የተባለው ጎፍ ማለት ጂ ኦፍ ኤፍ ኦፍ ኤክስ ነው። ይሄ ከኤክስ ጋር እኩል ይሆናል። ይሄ ማለት ጂ ኦፍ ኤፍ ኦፍ ኤክስ ኤክስ ፕላስ ቢ ነው። ከማን ጋር እኩል ይሆናል? ከኤክስ ጋር። ጂ ኦፍ ኤክስን ማን ይሆናል ብለን አስዩም አደረግን? ሲ ኤክስ ፕላስ ዲ ይሆናል ብለን አስዩም ካደረግን ጂ ኦፍ ኤክስ ፕላስ ቢ ምን ይሆናል? ሲ ኤክስ ቦታ ኤክስ ፕላስ ቢ መተካት ነው። ኤክስ ፕላስ ቢ ሲ ኤክስ ፕላስ ዲ ኢኳል ቱ ኤክስ ብለን እንሰራለን። ሲ ታይምስ ኤ ሲ ኤ ኤክስ ይሆናል። ሲ ታይምስ ቢ ፕላስ ሲ ቢ ይሆናል ፕላስ ዲ አለ ኢኳል ቱ ከኤክስ ጋር እኩል ይሆናል። ላይክ ተርም ስንሰበስብ ምን ይሆናል? እዚህ ጋር በዚህም ኤክስ አለ በዚህም ኤክስ አለ። እዚህ ኤክስ ኮኤፊሺየንት 1 ነው። ስለዚህ እዚህ ጋር ሲኤኤክስ ከማን ጋር ከላይክ ተርም ጋር ከ1 ኤክስ ጋር እኩል ይሆናል። እዚህ ጋር ሲቢ ፕላስ ዲ ደግሞ ኮንስታንት ነው። ሲቢ ፕላስ ዲ እዚህ ጋር ኮንስታንት የለም ዜሮ ነው አይደል? ፕላስ ዜሮ። ስለዚህ ይሄ ከዜሮ ጋር እኩል ይሆናል ብለን እንሰራለን። ኤክስ በኤክስ ሲጠፋ እዚህ ሲ ታይምስ ኤ 1 ነው ወይንም ኤ ታይምስ ሲ 1 ነው። ከዚህ ሲን ለማግኘት ወይንም ኤን ለማግኘት መስራት እንችላለን። ሲን ለማግኘት መሞከር ኦቨር ኤ ስናደርግ ኤ በኤ ይጠፋል። ሲ ከምን ጋር እኩል ይሆናል? ከ1 ኦቨር ኤ። እኛ የምንፈልገው ማንና ማንን?
ሲን እና ዲን ነው እዚህ ጋር ጂ ኦፍ ኤክስ ቦታ ለመተካት። ከዛ ዲን ለማግኘት ደግሞ ሲቢ ፕላስ ዲ ይሆናል እና ዲ ከምን ጋር እኩል ይሆናል? ሲቢ ወደዛ ሲሄድ ማይነስ ሲ ታይምስ ቢ ይሆናል። እዚህ ጋር ሲን ስንት አገኘን? 1 ኦቨር ኤን አገኘን። ስለዚህ ዲ ኢኳል ቱ ማይነስ ሲ 1 ኦቨር ኤ ነው ታይምስ ቢ ይሆናል። ስለዚህ ዲ ኢኳል ቱ ማይነስ 1 ታይምስ ቢ ማይነስ ቢ ኦቨር ኤ ይሆናል። እንደፈለግነው ሲ እና ዲን አገኘን፣ ይኸው ሰራናቸው። ስለዚህ ያን አምጥተን እዚህ መተካት። ሲ ማን ነው? 1 ኦቨር ኤ 1 ኦቨር ኤ ኤክስ ታይምስ ዲ ማን ነው? ማይነስ ቢ ኦቨር ኤ። ስለዚህ ጂ ኦፍ ኤክስ የሚሆነው ፋንክሽኑ 1 ኦቨር ኤ ኤክስ ማይነስ ቢ ኦቨር ኤ። ኤፍ ኦፍ ኤክስ እንዲያለን ጂ ኦፍ ኤክስ እንዲያለን ፎግ ኤክስ ከጎፍ ኤክስ ጋር እኩል እንዳልሆነ አሳዩ ነው የሚለው። እንግዲህ እስካሁንም እያየን ነበር ፎግ ኤክስ ከጎፍ ኤክስ ጋር እኩል እንዳልሆነ። ፎግ ኤክስን እንስራ መጀመሪያ። ፎግ ኤክስ ማለት ኤፍ ኦፍ ጂ ኦፍ ኤክስ 2x ፕላስ 3 ነው። ኤፍ ኦፍ 2x ፕላስ 3 ማለት ኤክስ ቦታ 2x ፕላስ 3 ስንተካ ኤክስ ዘ ፓወር ኦፍ 4 ቦታ 2x ፕላስ 3 እንተካለን፣ ዘ ፓወር ኦፍ 4 ይሆናል። ይሄ ፎግ ኤክስ ነው። ጎፍ ኤክስን ስንተካ ጂ ኦፍ ኤፍ ኦፍ ኤክስን ስንተካ ጂ ኦፍ ኤፍ ኦፍ ኤክስ ኤክስ ዘ ፓወር ኦፍ 4 ነው። ጂ ኦፍ ኤክስ 2x ፕላስ 3 ነው። ስለዚህ 2x ዘ ፓወር ኦፍ 4 ቦታ ኤክስ ቦታ ኤክስ ዘ ፓወር ኦፍ 4ን ስንተካ ኤክስ ዘ ፓወር ኦፍ 4 ፕላስ 3 ይሆናል። እንግዲህ ይሄና ይሄ የተለያዩ ናቸው። 2x ፕላስ 3 ዘ ፓወር ኦፍ 4 እና 2x ዘ ፓወር ኦፍ 4 ፕላስ 3 የተለያዩ። ይሄ ዘ ሆል ፓወር ነው፣ ይሄኛው ፓወር ለኤክስ ብቻ ነው። ስለዚህ ሁለቱም እኩል አይደሉም። ስለዚህ ፎግ ኤክስ ከጎፍ ኤክስ ጋር እኩል እንዳልሆነ በዚህ ማሳየት እንችላለን።